ያንተን ስታይል እንደዚህ እ ያንተን ስታይል ማለት ነው ይሄ ማለት ኤግዛምፕል እንደዚህ እ ይሄ ስታርባክስ ቡና what's up bro what's up what's up what's up bro what's up እንዴ ማለት እንዳንተ ነው ሞሮ በቃ what's up bro ዮኒ ማኛ አይ አለ ሰውየው በዚህ በኩል ናዚር እልል ይያለ ከልጅን ደስቶ ነበር እኔ በጣም ነበር ሪስፔክት ማድረግ ሰሚ አለቻት ካንዷ ጋር ተጣልታለች አላቃት ማን እንደሆነ አንቺ ጠንጋራ መቼም አይንሽ አይ ሪሲቱ ደረሰኝ ይው ሶ ኤስ ማለት ደግሞ የዶላር ምልክት ነው ያንተን ስታይል እንደዚህ እ ያንተን ስታይል ማለት ነው ይሄ ማለት ኤግዛምፕል እንደዚህ እ ይሄ ስታርባክስ ቡና what's up bro what's up what's up what's up bro what's up እንዴ ማለት እንዳንተ ነው ሞሮ በቃ what's up bro አረ ደሞ ማውራ አሪ በፊት አንተን ሳቀ ማለት ነው ዮኒ ማኛ ወንድ መሆኑን ነው ማቀው ግን አንተ ልምያት በጭባጫለ አንተ በጭ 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 ዮኒ ማኛ በጭ አሬ እናንተ ይዋጣልናል አንተ በጭ ቆቆሪ በጫጫ የወንድ ልጅ ደግሞ ማዲያታም ይደብራል እዚህ ፊትክ ላይ ያለው ማዲያት የተፈረከሰ ድንች የመሰለ ፊት ይዘ እቺ የምድር ጉቶ አልጠራትም ሬሳ አይጎተት የምድር ጉቶ ሮቶ ነው የምትመስለው ልጅቷ አንተ እንደ ጭቃ መርገጥ ነው የተኮላሸ አሁን ደግሞ ተኮላሽታል በቃ እኔ ላይ በቃ ትሟሟታለች በቃ ገና ቪዲዮ ስጀምር በእኔ ነው የጀመረችው በፊት እኮ እኔ እሱን አይ ስዌር ጎድ የዋህ ነው እላለሁ ለእሱ እከራከራለሁ እወደዋለሁ በቃ የዋህ ነው እሷ አሁንም ባል የላትም ለወደፊትም አይኖራትም እሷ ለራሷ ባል ነች ዳት ሚኒንግ ዋት ሃው ዩ ኖው አባውት ሚ እንዴት ነው ስለ እኔ አንተ ልታቀ ይቻልከው ይህ ነው ከጨዋታ ውጭ ካርኩ በኋላ እኔ ባል ይኑር ይኑረኝ ወላ አይኑረኝ ምን አገባ ምን አገባ ምን አገባ በቃ ዋን ወላ ይኑረኝ ወላ አይኑረኝ ምን አገባ አረ ደሞ ደሞ ማውራ አንተም ሰውንክና ደሞ እኔን 95 አመቷ ነው እሷ አሁንም ባል የላትም ለወደፊትም ባል የላትም እሷ ለራሷ ባል ነች ብለምትለው ኦኬ የለኝም ብዬ ካልኩ ምን ታመጣለ ልታገባ ይፈልክ ነፍሴ እንዴ ብለሽ ዱላ ይዘሽ የምትጠቁኝ ሴት ታለም ባል ትሆንልኝ ነው ልንደድልሽ ስገበገብላት ልባልልሽ ተይ እንጂ ተይ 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 እንዴ ልታረግኝ አንቺ ጋር ልምጣ አንድ ነገር መነገርሽ አንቺ አንቺን ማልወስድበት ከጂጂ ምክንያት እጅሽ በጣም ግብዳ ተሳስተሽ አንድ ቀን ባል እንደዚህ ብቲ ባካ እንደ 9 ነው መገለበጠው እነቴ አንቺ እጅሽ
መለሎ ነኝ ምናምን ያልኩ እጅሽን ሳይው እኔ ነኝ አክላል ከኔ ቁመት አንዴ በትለፊ የት እንደምገባ ድራ አድራሻ እንኳን አይገኝም አንተ ማህይም ድል ማህይም ያንን ላፕቶፕ እኮ በአንድ እጅሽ ይዘሽው አይታይም ታዲያ ባፍሊ ተቀጣለ ነው የምትመጣው ለመደባደብ አሁን ማተኮላሽ በቃ ትንበጨበጫል እዛም ፌጅ ላይ ትንበጨበጫል እዛም ፌጅ ላይ አንተ ማለት የሜዳ አያ ያ አንተ የሜዳ አያ ውስጤናት የመጨረሻ የመጨረሻ ነው መታደግመኝና አይቺ በቃ ትጨፍራለች ትዘላለች ዳሌና ሳያለን ትላል አንተ አንተማ ለጌሾው በቀጣ ማንም ሰው አልመጣ ለመጠጡ ግዜ ከየጎሬ ወጣ ከየጎሬ ከየጎሬ አንተማ ሰሞኑን ወጣለሁ አንተ ዮንክ የተፈረካከሰ ፊት ያስክ ግጥም የሚገጠምልን እኮ ነንኛ አንተ ዮሪማኛ አንተ ብራብ ስንት ክሊፕ አስለቅቀናል እኮ እኛ ማንሰራው ታሪክ የለም ጥፍሬ ቢሁን በጥፍር ቆሜ ታግዬ አንቺ ማሃና ሚካፕ እንዳታሰሩ ዳት ሚኒንግ አስተምሪ ማለት ሆኖ እኔ አልፈልግም ትሟሟታለች ሌት ተቀን እኔ ሚካፕ እናቃለን አቀባብ እናቃለን ከሚሉ ሰዎች በላይ አቃለሁ ሶ ባት አይ ዶንት ኒድ everything charge ezigal la audio che catch ha anta yonk muklash muklash la sadabay so mlasi etido mlasi men sertu ibla yoni manya la sadaba rrrrr indindi angabgbe no metalo mlasi men sertu ibla yene mlas kakas bala yarel inde documentary yarel inde yene mlas esti asbut የኔ ምላስ ማቤቴ ከሳ አስፈልገው ጣበቃ አስፈልገው ጅኒ ቆለጣ አስፈልገው ምላሴ እንዲያጥቡ አድርቆ ዘብዝፉ ምናምን ያሰጣል ዳንዳን ደረጂ ዳራን ደረራራ አካን ዳንደራራ ዳራሽራሪ ድሪኒ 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 ሃ ፈልግ ያስፈልግ ያንሰሞን የኛ ስራ የሚቀጥል ነው ይቀጥላል ታጣፋት አዊ አጋጣሚን እንደዛሬ አየሁት ፈልክ ያስፈልግ ያንተ ሞራጣፋት አዊ አጋጣሚን እንደዛሬ አየሁት የወደድኳት ልጅ አምናና ከቻምና የወደድኳት ልጅ አምናና ከቻምና አየኋት ዘንድሮ ያቻትና ያቻትና አየኋት ዘንድሮ ያቻትና ያቻት እሺ አዚያጃምሽ አካሄድሽ ልምድ ያለው ዘፋይ ነው የምትመስዩ ለትከክል የምታሳርፊበት ቦታ አወጣጥሽ እና የሚሰባበሩባቸው ቦታዎች ላይ ልምድ ያለው ዘፋይ ነው የምትመስዩ በእድሜ ካልሽ መቼም እሺ 39 ተገምዶም ተቋጭቶም እርግጡን ንገሪን ተብለሽም እንደሆነ ይታወቃል ቀዳሜና ሁድ የተቆጠሩ ነገሮች የሉ የባከኑ ግዚያቶች አልተቆጠሩም ያ ሳይቆጠር 39 ነሽ ይመችሽ እናቱ 95 አመት ማለት እኔ ደስ ብሎኛል በሰው እድሜ አልጣላ ምን አገባኝ እሷ የሚጠቅማትን እድሜ ነው ቆጠረችው በእድሜ ነው ያይን እይታ የሚቀንሰው በእድሜ ነው ጭንቅላት የሚመለጠው እኔ እዚህ ቁጭ ብዬ አሻግሮ ገዳይ ነኝ ዳውንታውን እዚህ ቁጭ ብዬ ዳውንታውን ነው የምመለከተው ዳውንታውን ዘ ሴም ዳውንታውን ዘ ሴም ዳውንታውን ያ ምንድነው እየመረቀኑ የሚመጡት ምንድነው ሐሳባቸው መንግስት መሆን ይቅርና security mon rasu course yasfalgwal gaba security just ye building tabaqi e building baye buildingu dejjaf lay meqom malat security security mon malat rasu
ብዙ ኢንተርቪው ያለ ኮርስ ያስፈልጋል። አንተ ሌላ ቀርቶ ሴኩሪቲ አትሆንም። አንተ ቺፒሌ ቺፒሌ ቺ ያ አንተ እዚህ ከመኪና ላይ ሲወርድ እቺን ጥፍር ያከላል። የሆነ ጉቶ የሆነ ነገር እደንሳለሁ ብሎ ቆሞ አንገቱን ብቻ እንዲያድርጎ ምንም ነገር የለውማ። አስቀያሚ አንተ ዮንክ አስቀያሚ። አፍክ ራሱ እኮ ያንተ መኪና ግራጅ እኮ አስፈልግ ነው። አፍ ያንተ አፍ ራሱ ግራጅ እኮ ነው። ሰካራ አንተ ማለት ለኔ ያባቴ አባት ትሆናለህ። የኔን ሁለት ሶስት እድሜ ታጥፋለህ። ትሟሟታለች ለተቀን። አንተ ለኔ አባቴ ነህ። ገባ? አባት ትሆነኛለህ። አንተ ለኔ አባት ነው የምትሆነው። አባት you are for me grandpa. እኔ ግራንፓዬ ስለሆንክ ነው የማከብረው። ግራንፓ ነህ አንተ ለኔ።